ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮ ኖርዌይ ቲቪ እየተዘጋጀ የሚቀርብላችሁ ሳምንታዊው የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናዎቹን እንደሚከተለው አሰማችኋለሁ። የኖርዌይ የውጭ ጉዳይ ሚኒስትር በርገን ብረንድ ኢትዮጵያ ውስጥ ውይይት እያካሄዱ ነው። በአሰላ በአሳሳና በአርሲ መካከል በመትገኝ ሲራካ በመትባል ሀገር 150 ሰዎች ተገለው መገኘታቸውንና ሌሎችንም ዘገባዎች ይዘናል። አብራችሁን ቆዩ። የኖርዌይ የውጭ ጉዳይ ሚኒስትር በርገን ብረንድ ኢትዮጵያ ውስጥ ለሀገሪቱ ወቅታዊ ሁኔታ ውይይት እያደረጉ ነው። በርገን ኢትዮጵያ ውስጥ የገቡ ስለ አካባቢውና ኢትዮጵያ ውስጥ ስላለው ችግር ለመወያየት ነው። ብረንድ ባለፈው ሳምንት ደቡብ ሱዳንንና ኬንያንም ጎብኝተዋል። ደቡብ ሱዳን የደህንነት ሁኔታና የስደተኞች ጉዳይ አዲስ አበባ ውስጥ ለሚካሄዱት ስብሰባዎች ዋና አጀንዳዎቻቸው ናቸው። ኢትዮጵያ በዚህ ዓመት ባለመረጋጋትና በሰላማዊ ሰልፍ ስትናወጥ ከርማለች። አሁን ደግሞ አገሪቷ በአስቸኳይ ጊዜ አዋጅ ላይ ትገኛለች። ኢትዮጵያና ኖርዌይ መልካም ግንኙነት አላቸው። ስለዚህ ኢትዮጵያ ችግር ውስጥ በገባችበት ወቅትም ውይይት ማድረግ ፈልጋለሁ ብለዋል። ብረንድ ከጠቅላይ ሚኒስትር ኃይለ ማርያም ጋር፣ ከአፍሪካ አንድነት ድርጅትና ከብሔራዊ ሰብአዊ መብት ኮሚሽን ጋር ይወያያሉ። ከተባበሩት መንግስታት ድርጅት መሪ ጋርም ስብሰባ ያደርጋሉ። ብረንድ አዲስ አበባ ውስጥ የሚቆዩት ከኦክቶበር 28 እስከ 29 2016 ነው ሲል የኖርዌይ መንግስት በድረ ገጹ ኦክቶበር 28 ዘግቧል። የአርበኞች ግንቦት 7፣ የኦሮሞ ዲሞክራሲያዊ ግንባር፣ የአፋር ህዝቦች ፓርቲና የሲዳማ ህዝቦች ዲሞክራሲያዊ ንቅናቄ ጥምረት ፈጠሩ። ጥምረቱ የኢትዮጵያ ብሔራዊ እንቅስቃሴ ተብሎ ይጠራል። የሁሉም ድርጅቶች መሪዎች በተገኙበት ሰንዴ ኦክቶበር 30/2016 በዋሽንግተን ዲሲ የፊርማ ስነ ስርዓት ይፈጽማሉ። ሌሎች ፓርቲዎችም ጥምረቱን እንደሚቀላቀሉ ይጠበቃል። በአገር ቤትም ሆነ በውጭ የሚገኙ ኢትዮጵያውያን ህወሓት መራሹን መንግስት ለመገርሰስ ተቃዋሚ ፓርቲዎች ጥምረት እንዲፈጥሩ በተደጋጋሚ ግፊት ማድረጋቸው ይታወቃል ሲል ኢሳት ኦክቶበር 28/2016 ዘግቧል። በአርሲ በአሰላና በአሳሳ ከተሞች መካከል ላይ በመትገኘው ሲራካ በመትባለው ስፍራ በጫካ ውስጥ ከ150 በላይ አስከሬኖች ተገኙ። የወያኔ አገዛዝ ያወጣውን የቁረጠው ፍለጠው አስቸኳይ ጊዜ አዋጅ በስራ ላይ ከዋለ ጀምሮ በጅምላ የሚገደሉ ዜጎች ቁጥር ከቀን ወደ ቀን እየጨመረ ከመምጣቱም ሌላ ዜጎች በዘግናኝ ሁኔታ እየተገደሉ መሆናቸውን የሚገልጹ ዘገባዎች እየደረሱ ነው። በአርሲ በአሰላና በአሳሳ ከተሞች መካከል ላይ በመትገኘው ሲራካ በመትባለው ስፍራ በጫካ ውስጥ ከ150 አስከሬኖች በላይ የተገኙ መሆናቸው ታውቋል። ከነዚህ ውስጥ የ17ቱ አስከሬን በጅብ የተበላ በመሆኑ ማንነታቸውን ለማረጋገጥ አዳጋች ሆኗል። በ6ቱ ደግሞ ከአንድ ቤተሰብ መሆናቸው ተረጋግጧል። የወያኔ አጋዚ ጦር አባላትን የጭካኔ እርምጃ በመሸሽ በርካታ ዜጎች ቤት ንብረታቸውን ጥለው ወደ ጫካ መሰደዳቸው የታወቀ ቢሆንም እነዚህ ዜጎች በምን አይነት ሁኔታ እንደተገደሉና መቼ እንደተገደሉ እስካሁን የተገኘ መረጃ የለም። ጥቅምት 16 ቀን 2009 ዓ.ም በተመሳሳይ ተጂ በሚባል በምዕራብ ሸዋ በሚገኝ ከተማ ሁለት ወጣቶች በአጋዚ ጦር የተገደሉ መሆናቸውን ከአካባቢው የተገኘ ዜና ይገልጻል። በአማራ ክልል የሞት ቅጣት የተወሰነባቸው 20 ሰዎች ዝርዝር እንዲላክለት ፌደራል አቃቤ ሕግ መጠየቁ ታወቀ። ለምን ጉዳይ እንደሆነ ባይታወቅም በተለያየ ወቅትና በተለያየ ክስ የሞት ቅጣት ውሳኔ የተወሰነባቸው ዝርዝር ከአማራ ክልል ወደ አዲስ አበባ ተልኳል። 20 ሰዎች በሞት ፍርድ ውሳኔ የተጣለባቸው ናቸው። የሞት ፍርድ የተፈረደባቸው 20 ሰዎች ዝርዝር ያዘውን ደብዳቤ የደረሰው መሆኑን ቤተ አማራ በ27/10/2016 አስታውቋል። በተያያዘ ዜና በተለያዩ አካባቢዎች ያነጋገርናቸው የጎበዝ አለቆች የወያኔ መንግስት በአማራው ህዝብ ላይ የሚያደርሰው ጥቃት ተጠናክሮ በመቀጠሉ በተበታተነ መልኩ በየአካባቢው ሲደረግ የነበረው ህዝባዊ ተጋድሎ ድርጅታዊ መዋቅር የያዘ ህዝባዊ ንቅናቄ ሊሆን ነው ብለዋል። የጎበዝ አለቆች ህብረት የመሰረቱት የህዝባዊ ንቅናቄ ትግል በቅርቡ ይፋ እንደሚደረግም አክለው ገልጸዋል።
ወሳኙ በመባል የሚታወቀው የጎበዝ አለቃ ህይወታቸውን ለመስጠት ዝግጁ ከሆኑ ወጣቶች ጋር በአንድ ላይ መክረንበታል። በማንነታችን ላይ የሚደርሰውን ጥቃት ለመመከት የኛን መስዋዕትነት ይጠይቃል። በተለያዩ አካባቢዎች ካሉ የጎበዝ አለቆች ጥምረት ጋርም መክረንበታል። ወሳኙ ያለበትን ቦታ እቅድም በድፍረት የተናገረ ቢሆንም ለጥንቃቄ ሲባል ቦታዎቹን ይፋ አለማድረግ መርጠናል። በተጨማሪም ፈላሻው በመባል የሚታወቀው ሌላው የጎበዝ አለቃ ደግሞ ወያኔ በአማራው ላይ እያደረሰ ያለውን ጥፋት ምንም አይነት መሻሻል አላሳየም። የማንነት ጥያቄ ያቀረቡ የወልቃይት ጠገዴ አማራ ኮሚቴዎችን ጥያቄዎች ከመፍታት ይልቅ እያሳደደ ማሰር ስራይ ብሎ ይዞታል። የአማራ ወጣት ለበለጠ ተጋድሎ መዘጋጀት አለበት። ሁሉም የአማራ ወጣት እንደ አንድ መነሳት አለበት። ወጣቱ ዛሬ ወይም ነገ ለሚደረገው ጥሪ ዝግጁ ሆኖ መጠበቅ አለበት። ከህዝባችን ላይ የተጣለውን ጭቆና ለመገርሰስ የኛ መስዋዕትነት የግድ ነው ሲል አብራርቷል። ያስፈራል ግን ኢትዮጵያ አትፈርስም። ይህች ኢትዮጵያ የምትባል ሀገር ስንት የመከራ ወንዞችን ተሻግራለች ገና ስንት ትሻገራለች። ስንት የግፍ ተራራዎችን አቋርጣለች ገና ስንት ታቋርጣለች። ስንት የበደል ሰይፎችንና ጦሮችን አምክናለች ገና ስንት ታመክናለች። ስንት የውጭ ኃይሎችን አሳፍራለች ገና ስንቱን ታሳፍራለች። ስንት አምባገነኖችን እያስለቀሰች ቀብራለች ገና ስንቱን ትቀብራለች። ጭቆና ከኢትዮጵያውያን ደም ሙልጭ ብሎ ወጥቶ በነጻነት በእኩልነት በዳኝነት በጠራ ደም እስኪተካ ድረስ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ትጸልያለች። እግዚአብሔርም ቃል ኪዳን አለበት ይሰማታል። የኢትዮጵያ መፈራረስ የሚመኙ ግለሰቦች መንግስቶችም ሞልተዋል። ኢትዮጵያ እንድትፈራረስ የሚመኙ ጭንጋፍ ልጆችም አሏት። ማህፀኗ እየደማ እየረገማቸው ሰላምና እንቅልፍ አጥተው አብጠው ይፈነዳሉ። የኢትዮጵያ መፈራረስ የሚመኙ መንግስቶች ሁሉ ከዚህ በፊት ቀድመው ፈራርሰዋል፣ ወደፊትም ይፈራርሳሉ። ኢትዮጵያ ልጆች አሏት፣ አሁንም የሚሞቱላት ያልበሏት የሚሳሱላት ያልሸሿት አፈሯን የሙጥኝ ብለው አፈርሽ እንሁን የሚሏት ድህነትም ሆነ ጭቆና ካንቺ አይለዩንም የሚሏት ኢትዮጵያ ዛሬም ልጆች አሏት። ስትፈርስ ቆሞ የማያዩ ሲያማት ነፍሳቸውን ዘልቆ የሚያማቸው ሳልፈርስ አትፈርሽም ነው ቃል ኪዳናቸው። ቱርክና ግብጽ መጥተው ሄዷል። ፖርቱጋል መጥቶ ሄዷል። እንግሊዝም መጥቶ ሄዷል። ኢጣሊያም መጥቶ ሄዷል። ጠላቶች እየመጡ በመጡበት ተሸኝተዋል። ወዳጆች በጨዋነት ተስተናግደዋል፣ ተዋህደዋል። ቤተ ሙሴ፣ ቤተ ክርስቲያን፣ ቤተ እስልምና ኢትዮጵያዊ ሆነዋል። ዛሬ እንግዳ አይደሉም፣ ዛሬ ባዕድ አይደሉም። ኢትዮጵያ በፍቅር ለመጣ ፍቅር ነች፣ ምቹ ነች። በጠብ ለመጣ እሾህ ነች፣ ትዋጋለች። ኢትዮጵያ ትወድቅ ይሆናል ግን ያለ ጥርጥር ትነሳለች፣ በፊትም ወድቃ ተነስታለችና። ኢትዮጵያ ትሰነጠቅ ይሆናል ግን ያለ ጥርጥር ትገጥማለች፣ በፊትም ተሰንጥቃ ገጥማለችና። ለኢትዮጵያ በጎ የማይመኙላት የአየሉ ቢመስሉም የንስሐ ጊዜ ስትሰጣቸው ነው። ኢትዮጵያ እብሪተኞችንም ትህትና ታስተምራቸዋለች። እብሪተኞች ከነ እብሪታቸው በራሳቸው እሳት ቀልጠው እስኪያልቁ ኢትዮጵያ ትዕግስቷ አያልቅም። ኢትዮጵያ ትዕግስት ነችና በበጎ መንፈስ እስከተመራን ድረስ ፍርሃትንና አለመተማመንን ጥላቻን ጠብንና ድብድብን ሊዘሩብን ከሚፈልጉ እርኩሳን መናፍስት ከራቅን ኢትዮጵያችን አትፈርስም። የደፈረሰውም ቶሎ ይጠራል ሲሉ ፕሮፌሰር መስፍን ኦክቶበር 28 2016 በድረ ገጻቸው ከትበዋል። በጎሳ ትግል ወያኔ አይወድቅም፣ ቢወድቅም ውጤቱ አያምርም። በኦሮሚያ ተቀጣጥሎ ወደ ተለያዩ የሀገራችን ክፍሎች ለተዛመተው ሰላማዊ የፍትህ ይገባኛል ጥያቄ የግድያና የእስራት ምላሽ እየሰጠ ያለው በቅርቡ ግለሰቦች፣ የፖለቲካ ድርጅቶች፣ የእምነት ተቋማት፣ የመገናኛ ብዙሃንና ዲፕሎማቶች ሳይቀሩ የመብት እንጥፍጣፊ እንዳይኖራቸው በባርነት አዋጁ የደነገገው የወያኔ ስርዓት ለሩብ ምዕተ ዓመት ሲሰራ የቆየውንና አሁንም እየሰራ ያለውን ሁሉ ያስተዋለ በሀገራችን የተከሰተውን ስር የሰደደ የፖለቲካ ቀውስ መረዳት አያዳግተውም። ይህ የጥቂት ሽፍቶች ስርዓት አጣብቂኝ ውስጥ ገብቶ በሚዳክርበትና
ሀገራችንን ወደ ለየለት የጥፋት ጎዳና በፍጥነት እያጋለበ ባለበት በዚህ አሳሳቢ ወቅት ኢትዮጵያችን ከልጆቿ የምትጠብቀው አስተውሎ የተሞላበት እርምጃ ብቻ ነው። ኃላፊነት የሚሰማውና ለሀገር ተቆርቋሪ የሆነ ሁሉ እጅ ለእጅ ተያይዞ በጽናት በገዢ ቡድን ላይ የሚያደርገውን ጫና ማጠናከርና ለወደፊት ኢትዮጵያ የሚበጀውን በማሰናዳት ስራ ላይ መጠመድ አለበት። በተለያዩ የሀገራችን ክፍሎች እየሆነ የምናየው ይህንኑ ነው። ይሁን እንጂ ምስኪኑ ኢትዮጵያዊ ሀገሩን ከሰው በላው መንጋጋ ለማላቀቅ ክቡር ሕይወቱን እየከፈለና ከወገኑ ጋር ወንድማማችነቱን በደሙ ማህተብ እያረጋገጠ ባለበት በዚህ ወቅት ከየአቅጣጫው በመሰማት ላይ ያሉ ጎሳ ተኮር የአደረጃጀትና የትግል ቅስቀሳዎች እጅግ አሳሳቢና አሳፋሪ ናቸው። ኢትዮጵያ ውስጥ በወያኔ የግፍ በትር ያልተገረፈ፣ ሰብአዊ መብቱ ያልተደፈጠጠ ወንድም፣ እህት፣ ወላጅ፣ ዘመድ አሊያም ጓደኛ በግፍ ያልታሰረበትና ያልተገደለበት እንዲሁም ሀብት ንብረቱን ያልተዘረፈ የህብረተሰብ ክፍል ፈልጎ ማግኘት ከቶ አይታሰብም። ይህንን ወደር የለሽ ግፍና በደል ጎሳ ተኮር አድርጎ መቀስቀስና ማራገብ ከባድ አደጋ ይጭራል። ይህን አይነት ኋላ ቀር ጠባብ ኃይልን የሚበታትን የጊዜውን ነባራዊ ሁኔታ ፈጽሞ ያላጋነዘበና የሀገራችንን ችግር የማይፈታ የትግል ስልት ገዢ ቡድን ህዝብን በመጨፍጨፉ እንዲተጋና ስልጣኑንም እንዲያራዝም ይሁንታ ከመስጠት አልፎ የሀገርንና የህዝብን አንድነትና ደህንነት አደጋ ላይ ሊጥል የሚችል ነው። ሰፊው ኢትዮጵያዊ የሚሰማው ጩኸትና የሚያካሂደው ትግል አንዳንድ የፖለቲካ ልሂቃን በሚያራግቧቸው ሸውራራ መልእክቶች ሊቀለበሱ አይገባም። ጎሳ ጎሳ የምትለውን ጨዋታ ብቻ መጫወት የሚመርጡ ልሂቃን ለሩብ ዓመት በወያኔ ጥላቻንና መለያየትን ሲሰብክ የኖረውን ህዝብ ከሚያሳየው የአንድነት መንፈስና ትግል ለመማር ቢሞክሩ መልካም ነው ሲሉ መሳፍንት ዘፈረንሳይ ለጋሲዮን በጎልጉል ድረገጽ አስነብበዋል። ለዚህ ሳምንት ያልናቸው እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።